ጌታ ኢየሱስን በልቤ አመኘ ባፌ መስክሬ መዳን ፈልጋለሁ የምትሉ ሰዎች ወደ እኔ በፍጥነት ኑ ፈጠን ብላችሁ ኑ ወደ ፍለፊት ውጡ ዛሬ የናንተ ቀን ነው ፈጠን ብላችሁ ኑ ወደዚህ ፈጠን በሉ የመዳን ቀን ዛሬ ነው ጌታ ኢየሱስን ተቀበላችሁ መዳን የምትፈልጉ ሰዎች ዛሬ የናንተ ቀን ነው የሉም ሲባል ይኖራሉ ጠፉ ሲባል ይበዛሉ ሲዋለዱ ብዙ መንታ ሩጫቸውን ማን ሊገዛ አይታክቱ ይሄዳሉ አይደክሙም ይበረታሉ እንደ ንስር ይበራሉ ያፈራሉ እግዚአብሔር በልጁ ሞት የጠራው ከነገድ ከቋንቋ ከህዝብ የዋጀው እርስቴ ነው ህዝቤ ገንዘብ ያለው በዓለም ምድረ በዳ በድል የመራው የታደለ የሉም ሲባል ይኖራሉ ሲባል ይበዛሉ ሲዋለዱ ብዙ መንታ ሩጫቸውን ማን ሊገታ አይታክቱ ይሄዳሉ አይደክሙም ይበረታሉ እንደ ንስር ይበራሉ እጥፍ ድርብ ያፈራሉ ሊያጠፋቸው አይቻሉም ሲነኳቸው ተዋጊ ነው አምላካቸው ዘማሪዎች በበገና የምለውን ትላላችሁ ጌታ ሆይ ዛሬ ጀምሮ ሕይወቴን ዘመኔን ለአንተ ሰጥቻል አንተ ጌታ እንደሆንክ በልቤ አምናለሁ በአፌም እመሰክራለሁ ጌትነትህን ለዓለም ሁሉ በአፌ እመሰክራለሁ ስመን በሕይወት መዝገብ ላይ ጻፍልኝ ልጅህ አድርገህ ስለተቀበልከኝ አመሰግናለሁ ለጌታ ክብር እልልታና ጭብጨባ ይሁን ሃሌሉያ መልካም ዜና ሐምሌ 17 2014 130 ሰው ወደ እግዚአብሔር መንግስት ተቀላቀለ ያንሳል ይሄ ጩኸት ስለዚህ ድንቅ ቀን እግዚአብሔር ተመሰገነ ይሁን የእግዚአብሔር ብርሃን በላያችሁ ላይ በርቷል ለዘላለም በክብርና በደስታ ከክርስቶስ ጋር ለዘላለም ትኖራላችሁ